ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ደግሞ ምንድነው የምናየው? asking for help ያው እርዳታ ወይም ውለታ መጠየቅ ጀስት እንደዛ አይነት ነገር ነው የምናየው። asking for help እርዳታ እንዴት ነው የምጠይቀው? አንድ ሰው እርዳታ እንዴት ነው የምጠይቀው የሚለውን እሱ እናያለን። ይመቻችሁ፣ ተከታተሉኝ። አንደኛ Can you help me please? እባክህ ልትረዳኝ ትችላለህ? Could you help me please? እባክዎን ሊረዱኝ ይችላሉ? Will you help me please? እባክህን ትረዳኛለህ? ወደ ቀጣይ እንሄዳለን። Can you give me some help? ልትረዳኝ ትችላለህ? Can you lend me your hand? ልትረዳኝ ትችላለህ? ቀጣይ lend a hand ማለት መርዳት ነው። so can you lend me your hand ማለት ልትረዳኝ ትችላለህ ማለት ነው። አራተኛ I need your help. ኒድ ነው የሚባለው ያው ስናነበው ዲ እና ዩ ስለመጣ I need your help ስናነበው ማለት ነው። ኩድም ከመጣ ኩጅ ይሆናል። ውድም ከመጣ ውጭ ይሆናል። I need your help እርዳታን እሻለሁ ማለት ነው። I need your help። ኦኬ አሁን እርዳታን እንዴት እንደምጠይቅ አይተናል። አሁን ደግሞ ውለታ እንዴት እንደምጠይቅ asking of a favor ውለታ መጠየቅ። አንድን ሰው ውለታ እንዲውልልን እንዴት ነው የምንጠይቀው? የመጀመሪያው እርዳታ ነው አሁን ያየነው። ይቅርታ። አሁን ደግሞ ውለታ እናያለን ማለት ነው። እንዴት ነው የሆነ ሰው ውለታ እንዲውልልን እንጠይቀው የሚለን ወደ ትምህርቱ። አንደኛ do me a favor please እባክህን ውለታ ዋልልኝ። do me a favor please እባክህን ውለታ ዋልልኝ። can you do me a favor ውለታ ልትውልልኝ ትችላለህ? ያው መጀመሪያ ሄልፕ የነበረውን በፌቨር መቀየር ማለት ነው። can you do me a favor እንደዛ ውለታ ልትውልልኝ ትችላለህ። ሶስተኛ could you do me a favor please እባክህን ውለታ ልትውልልኝ ትችላለህ። በጣም ቀላል ነው። አራተኛ will you do me a favor ውለታ ትውልልኛለህ። እንቀጥላለን። do me a favor will you ይሄ ታኩሽ የሚባል ነገር አለ። እንደሱ አይነት ፎርም ነው። do me a favor ከዛ will you ውለታ ዋልልኝ ከዛ ትውልልኛለህ ብለን መጠየቅ ያው ለማረጋገጥ ማለት ነው። do something for me will you የሆነ ነገር ስራልኝ ትሰራልኛለህ ብለን ለመጠየቅ ይጠቅመናል ማለት ነው። may I ask you a favor የሆነ ውለታ ልጠይቅህ would you mind doing me a favor የሆነ ውለታ ብትውልልኝ ቅር ይልሃል? could you possibly do me a favor ውለታ ልትውልልኝ ትችላለህ? ሰደቀለቅ I wonder if you could do me a favor
እሺ የመጨረሻው አይ ወንደር ኢፍ ዩ ኩድ ሚ አይ ወንደር ኢፍ ዩ ኩድ ሚ ኤ ፌቨር ውለታ ብትሉልኝ ደስ ይለኛል። ይህ ይመስላል የዛሬው ትምህርት። ይመቻችሁ፣ ወዳችኋለሁ። ባይ ባይ።